ጥር 21 ቀን 2007 ዓ.ም ተምረት በባህር ዳር ከተማ ህዳር 11 ቀበሌ የተፈጸመ አንድ ያሳዛኝ ወንጀል ድርጊት ያካባቢው ነዋሪዎች ያስቆጣና ልባቸውን በሐዘን የሰበረ ነበር። ምክንያቱ ደግሞ በዚሁ አካባቢ ትኖር የነበረች ወጣት በድንገት መስወርና ለቀናትችን ወጣት አየሁ የሚል መጥፋቱ ነው። ከህብረተሰቡ ጋር በመተባበር ጉዳዩን ሲከታተል የነበረው የባህር ዳር ከተማ አምስተኛ ፖሊስ ጣቢያ ግን ከ15 ቀናት በኋላ ይችን ወጣት ትኖርበት ከነበረው ግቢ ለመርመራ መነሻ የሚሆን መረጃ ደረሰው። ጠፋሽ ከተባለበት ግቢ ሽንት ቤት ላይ የሆነ ሽታ አለን ይስማል እና ይታይልን ብለው ጧት አከራዮች መተው እዚህ ጥቆማ ሰጡን። እኛ ከዋናው ትኩረታችን ያቺ ልጅ ጠፍታለች የተከታተልን ስለነበረ ወደ ቦታው سنጓዝ ያው ሽንት ቤቱን በመናይበት ጊዜ የተቆራረጡ አካላቶች ውስጥ አሉ። እነሱን ሽንት ቤቱን አፍርሰን ከዛ በኋላ ያንን ካወጣን በኋላ ምርመራችንን ሰፋ አድርገን ግማሽ አካሉ ወናልባት ወደ ውስጥ ገብቶ እንደሆነ የሚል ነበር የኛ እንትን። ያው ከመዘጋጃ ሽንት ማስመጠጫ አስመጥተን سنአስመጥተም እዛ ሊገኛል ቻለም ወቅቱ ባካባቢው ያ ነገር ሲገኝ ያካባቢው ሰው ይሄማ ከሆነ አረ በዚህ አካባቢ የሆነ ሽታም ነገር አለ የሚል ነገር ጥቆማ ሲደርሰን እዛው ላይ ወደ ጊዮም መሄጃ የሆነ ኮብልስቶን ቦይ መፋሰሻ ውስጥ በኬሻ ነገር የተጠቀለለ አገኘን። ግማሽ አካሏ እዛ ጥለውት ተገኘ። ወንጀል ፈጻሚውን በቁጥጥር ውስጥ አውሎ ህግ ፊት ለማቅረብ ከአካባቢው የተገኙ መረጃዎችን በማሰባሰብ ድርጊቱ ሊፈጸሙ ይችላሉ ተብለው የሚጠረጠሩ ግለሰቦችን በመከታተል በወንጀል ድርጊቱ ተሳታፊ የነበሩ ግለሰቦችን በቁጥጥር ስር አውሏል። ጓደኛ እንደነበራት ያቺሟች ጓደኛዋ ጋራ ቀን እንደተጣሉ እና ማታም ጭቅጭቅ እንደነበረ አብረው እንዳደሩ ኢንፎርሜሽን ስለነበረን ከሱ ተነስተን ይሄ ተባለን ሰው ለማያዝ ቀበሌ 4 ገበያ ውስጥ ነው የሚኖረው የሚል እንዲህ ተባራሪ ሰራተኛ ነገር ነው የሚል ነገር ኢንፎርሜሽን ስለነበረን በቀጥታ እሱን ወደ ማያዝ ነው ሄር ነው። እሱም ሲያዝ በትክክልም ጓደኛው እንደነበረች ቀንም አጋር የተባለ መናፈሻ አለ ከሌላ ሰው ጋር አይቻ ስለነበረ ስደውልላት እቤቴ ነኝ አለችኝ። እያየኋት እዛ ጋር ላይ ከሌላ ወንድ ጋር እያየኋት እቤቴ ነው ያለሁት አለችኝ። እኔም ከዚህ የተነሳ ተናደድኩኝና ተመልሼ ቀጥታ ሳላያ ሳታየኝ ወደ ጓደኞቼ ሄድኩኝ። ማችን ከዛን ቀን በፊት ከወንድ ጋር እንዳያት እንደተጠራጥሯ ሲደውልም ቤት ነኝ ብላ እንዳለችውና እሷ ባለየችው ላይ እንደተመለሰ ከዚያንም እነሻ አድርጎ ከጓደኞቹ ጋር ከሌሎች ተከሳሽ ጋር ከሁለቱ ተከሳሽ ጋር ተበካክሮ ይሄን ወንጀል እንደፈጸመ በግልጽ በቀረጻም በቃልም በመስጠት ፍርድ ቤት ወረዳ ፍርድ ቤትም በነጻነት ያለምንም ተጽኖ ቃል ሰጥቶ ያው ከፍተኛ ፍርድ ቤትም መዝገቡ ተከፍቶ ይሁንኑ አረጋግጦ የውሳኔ የተሰጠበት ሁኔታ ነው ያለው። በዚህ መልኩ ምርመራው ተጣርቶ መዝገቡ በማስረጃዎች ተደራጅቶ የደረሰው የባህር ዳር ከተማና አካባቢዋ ከፍተኛ ፍርድ ቤት በቅርቡ በዋለው ችሎት በተከሳሽ አበበ ዘዘውና አብርሃም አግማስ ላይ ውሳኔ አስተላልፏል። ቅጣት ተከሳሾች ሰውን ለመግደል አስበውና ተዘጋጅተው ጥር 19 ቀን 2007 ዓ.ም ከሌሊቱ 7 ሰዓት በሚሆንበት ጊዜ አንደኛ ተከሳሽ ከፍቅር ጓደኛው ከሟች ጋር ተኝቶ መተኛቷን ሲያራግጥ ሁለተኛ ተከሳሽን ደውሎ በማስመጣት ወደ ቤት እንዲገባ አድርጎ ሟች እንደተኛች በጩቤ ከወጓትና ከፌሮ በተሰራ መከትከቻ ብረት ደብድቦ እንዳትከላከል ካደረጓት በኋላ ጭካኔ በተሞላበትና ለአእምሮ እጅግ ዘግናይ በሆነ ሁኔታ በገጀራ ሁለት እጆቿን ሁለት እግሮቿን ቆራርጠው አድራጎታቸው እንዳይታወቅ በማሰብ የተቆራረጡትን ሁለት እጆቿን ሁለት እግሮቿን በማዳበሪያ በመክተት ሽንት ቤት የከተቱት ሲሆን ቀሪውን የሰውነት ክፍል ደግሞ አሁንም በተመሳሳይ ሁኔታ በማዳበሪያ በመክተት ከባህር ዛፉ ውስጥ ከሚገኝ ተፋሰስ ጥለውት የተገኙ ለመሆናቸው በመረጋገጡ ጥፋተኛ ተብለው የጥፋተኝነት ውሳኔ ተሰጥቷል። ፍርድ ቤቱም ከዚህ ፍቅድ ስልጣን በመነሳት ተከሳሾችን ያስተምራል፣ ሌሎችን ደግሞ ያስጠነቅቃል በሚል በዚህ ጉዳይ የታሰሩት ካለ ታሳቢ በሚሆን በርከኑ የተመለከተውን ከፍተኛ ቅጣት እያንዳንዳቸው በ25 ዓመት ሊቀጥ ይገባ በማለት በሙሉ ድምጽ የቅጣት ውሳኔ ሰጥተናል። ፖሊስ ከናወጣቸው ተግባራትና የፍርድ ውሳኔው መተላለፉ
የአካባቢውን ነዋሪዎችና ስለ ጉዳዩ የሰሙትን ሁሉ እንባ ያበሰ ቢሆንም ዕለታዊ ግጭትን በውይይት መፍታት ሲቻል ወንጀል መፈጸሙ በሁለቱም ወገን ያሉ ቤተሰቦቻቸውን ችግር ላይ ጥሎ አልፏል። ልጆቹን የምታስተምር እሷ ናት፣ እኛንም የያዘች እሷ ናት። በቃ ዛሬ ልጆቹም አራት ወንዶች አንድ ሴት አሉ፣ ትምህርታቸውን አቋርጠዋል። በእሷ ላይ ነበር የሚማሩ እስክሪብቶ ደብተሩ የሚላክላቸው ልብሳቸው በእሷ ላይ ነበር። እንግዲህ ምንም ለማድረግ አልችልም። በአንዱ ዘጠኝ ክፍል ነው፣ አንዱ አምስት ነው፣ አንዱ ሶስት ክፍል ነው። የቀሩት ሁለቱ ደግሞ ታናሾቹ ገና አልጀመሩ። እንደዚህ ሆኖ በቃ እንግዲህ እናቴቱ አብዳብኛለኝ፣ ታስራ ነው የተቀመጠች። የት ሀገር እዳለች እየተባለ አይ ወይኔ ልጅ ወጥታ ቀረ እያልኩ ነው የምቀመጥ እንጂ አንድ ነገር አላረግም ነበር። አሁን ፖሊስ መርምሮ ጌታ መድኃኒዓለም ውጤት ታርጎ ለዚህ አብቅቶኛል። ስለ ፖሊስ እንዲያው ሀገር በላይ ያውልልኝ ብዬ እያመሰግንኩ ነው ያለው። እንዲሁም የተሻለ ልቤ ፖሊስ እንዲህ አድርጎ አወጥቶ ልጅቱ በአግባብ ተቆራላለች ብለው ስላሉ ወንድሞች በጣም ስለ ፖሊስ ተደስቻለሁ። እንዲህ ፖሊስ ማለት በጣም ጥሩ ነው ለእኛ ራሱ ንጹሐን ህዝብንም አድኗል። ቢያንስ እኛም በማናውቀው ነገር በማናውቀው ውሳት ውስጥ ገብተን የነበርን ሰዎች ነን እኛ። ያው ግን በፖሊስ ርብርብ እኛም ደግሞ ለፖሊስ ባመለከትነው ነገር ያው እውነትን ከእውነትነቱ ስለማይዘል እውነታው ታውቆልናል። ለምን በፖሊስ ኃይል ነው ሁሉ ነገር የተደረገልን፣ በፖሊስ ኃይል ነው። ፖሊስ ባይኖር ኖሮ እኛም በማናውቀው ነገር ብዙ ነገር ውስጥ ገብተን ነበር። የቤት አከራዮች የፈጠሯቸው ክፍተቶች የወንጀል ድርጊቱን ለመመርመርና ወንጀለኞችን ህግ ፊት የማቅረብ ተግባርን አስቸጋሪ አድርጎት ነበር። ከዚህ በፊት ያው ኮፒ ምናምን አላደርግም፣ ግን የት መጣችሁ የት ነው ያላችሁ አገራችሁ የት ነው ብዬ ነው ማስገባ። ግን ኮፒ ምናምን እያልኩ መታወቂያ እስካሁን ድረስ መታወቂያ አልተቀበልኩም። አልፌ አልፌ የተቀበልኳቸው ሰዎች አሉኝ። የዚህ ሀገሬ ምናምን ሲሉኝ ዝም ብዬ የሚያስገባቸው ሰዎች አሉኝ። ለምን እኔ እንደዚህ አይነት ድርጊት እኔ ያደርጋሉም ብዬም እኔ እስከ መቼም እኔ በሰው ሀገር የማየው ነገር እንጂ ከእኔ ቤት ላይ ይከሰታል ብዬም አላስብም። የት እንደመጣ የት እንደሆነ አድራሻው ሁሉን ነገር ለፖሊስ ማሳወቅ እንዳለብኝ ነው ለወደፊቱ። እኔ በጣም ጥንቃቄ የተሞላው ነገር ማድረግ ነው ያለብኝ። እንግዲህ ትልቁ ዋናው ነገር ቅድም እንደገለጽኩት ህብረተሰቡ ማድረግ ያለበትና ትልቅ የወንጀል መከላከል ስራ ልንሰራ ከተፈለገ ማንኛውም የሚከራይ ወይም የሚያከራዩትን ሰው ከየት እንደመጣ ከመጣስ በኋላ እዚህ ምንድን ነው የሚሰራው፣ አመጣጡስ ምናልባት አመጣጡን ላያውቁ ላይረዱ ይችላሉ። መታወቂያውን ኮፒ አድርጎ እንዲከራይ ሲለቅም የለቀቀ መሆኑን ኦፊሰሮች የማሳወቅ ስራ ከተሰራ እንደኛ ወንጀለኛ የሚደበቀውም ወንጀልም የሚፈጽመውም በዛ በተከራየው ቤት ውስጥ ስለሆነ ይህንን ህብረተሰቡ ካደረገ ከ50% በላይ ወንጀል መከላከል ይቻላል ብለን ነው እኛ የምናምነው። መሰል ወንጀሎች እንዳይፈጸሙ አስቀድሞ በመከላከል ችግሮችን ተነጋግረው የመፍታት ልምድን በማሳደግና በቅድመ ወንጀል መከላከል ተግባር ከፖሊስ ጋር መስራት ይገባል የዝግጅት ክፍላችን መልእክት ነው። ሰላም።